يمدمر تولد أبي أحمد كموفر اسكمسوب يأني أبات اسكسوس متو كابتن أبراتشو عندي تجات الرفتشاتشو قالو سمان سال له درا شالوات رهابون ياس نساو يكابتو مالك بامني تارس مريسا يتارس انديون دال لك أر رهابو يانجزيون كابتون دال لك أتكتل اسكسوس تامت درس سنبت يكالاي تتكسو قال يبالك اني منغستو لما أبات عليك ألم ماهيل ولد تاريك سلك بعد رهاب كفوك أني تناجروتن بيتوب يا تاريك كفوك أني مي بعد رهاب بعض إمنيلك زمن منجست يتكستنا عند سوستني مي هنون حزب موت فشتوالي تبالون رهاب يتكستو كوج بمت عيد استبشتا كاب توش سلال لكنا بزهم مكنيات إرشا مارا سلال تشال نبر يكاب توش بشتا تعلينو تشو دمز قوا كامت توش بقلوش نافر سوستنستو كسامين جاف اسكادبو جاف بادكي تامتها توستي تسارات جنبر باشتاو ودازت انا بمتو يميونو تنيتو يبقى كبتو جرسوال بالك عالم ماك عالوست اسكاسوس متو كبتي نبراتشو عباساتشو عاندت جاسكت قردرس هولون بموت سيال كوباتشو باندوات اجالاي تسفاتشو انتلو سال له درش بلو سيموات سال له درش سيلو اني سال موت قدر هونش اندايش يابك عاني مالتاتشون سوس متو كبتي نبراتشو سو عاندت جاك ارتاتشو برسوا تصفى درغو تصفى تشون بسموها قرص بواسك امتوت يهي تصفى تق يتوب اويانن يبرتو النتلك يمياسا يمسلينيا بأيان دان داتشن بيتنا تاريك وستي اللنا يمينور ياي بقاري نتاتشن ما سايا خياو تاريك لن لون نجلال بأيتوب يا تاريك وست بابرتو لن مارباتشو كمي قبو قدويو چاندو كرهاب غاري تهيازو تاريكاتشن بأدوا تراروش لاي باباتو تشاتشن دم دم كوي تصافون سماتشنن بدلاشت يسرزه يدلزه አንገታችንን ሊያስደፋን የሚሞክረው የርሃብ ታሪካችን ነው ከተመዘገበው ታሪካችን በነነሳ እንኳን ከ11ኛው መቶ ክፍለ ዘመን ጀምሮ እየደጋገመ ርሃብ መጥቷል ያለ ርሃብ የተሻገር ነው አንድ ክፍለ ዘመን ነበር ማለት አይቻልም ከትላንት እስከ ዛሬ የሚከተለንን ይሄንን ክፉ ችግር ነቅለን ካልጣለን በእውነትኛ ማንን እንላለን ቀና ያለውን አንገታችንን በግድ ጨምድዶ እንድናቀረቅር ሊያስገድደን የሚሞክረው ባስተሳሰባችንና በባህላችን ውስጥ ገብቶ ሰቀቀንና አጥቶን እንድናስብ ያደረገን የጥላቶቻችን መዘባበቻና የምጽዋት ተመልካች ያደረገን ይህንን ሾህ በቶሎ ነቅለን ካልጣለን ማንን እንላለን ከአመታት በፊት በተጻፈ የኢትዮጵያ ረሃብንና የምዕራብ ጋዜጦችን አስተያየት በሚመረምር አንድ ጥናታዊ ጽሑፍ ላይ ጻፊው ባንክሮ እንዲህ ይላሉ ማንንም ሰባይ ፍጡር ሊገምተው እንደሚችለው ሆዱን ሞልቶ የማያደር ህዝብ ብሔራዊ ኩራት ሊኖረው አይችልም ኢትዮጵያውያን ብሔራዊ ኩራታችንን ከመፈታተኑ ነገሮች አንዱና ዋነኛው ረሃብ መሆኑን መካዳን ይችላል። በርግጥ ረሃብ ከኢትዮጵያውያን ጋር ተሳስሮ የሚነገርበት ዋነኛው ምክንያት ከሌሎች ሀገራት የባሰ የረሃብ ታሪክ ስላለን አይደለም። በመዝገበ ቃላት ሳይቀር ሀገራችንን የረሃብ ምሳሌ አድርጎ ለማስቀመጥ የተሞከረው ሙከራ ምክንያቱ ምን እንደሆነ በነጻ ልቦና መመርመር አስፈላጊ ቢሆንም ስማችንን ለማጥልሸት እንዲጠቀሙበት በር የከፈትነው ራሳችን መሆናችንን ልብ ልንል ይገባል። በራቸውን ከፍተው ይሄዱ ሰው ለባይላሉ የተባለው አይነት ነው ኢትዮጵያ ከአውሮፓም ሆነ ከእስያ የባሰ የረሃብ ታሪክ የላትም ለምሳሌ በ20ኛው መቶ ክፍለ ዘመን በአለም ላይ 70 ሚሊዮን የሚጠጉ ሰዎች በረሃብ ሞተዋል ከዚህ ውስጥ ኢትዮጵያ በረሃብ ያጣቻቸው ልጆቿ ከፍ ባሉ የቁጥር ግምቶች ብንወስድ እንኳን እስከ 2 ሚሊዮን የሚሆኑ ናቸው በአንጻሩ ቻይና 40 ሚሊዮን ሶቪየት ህብረት 11 ሚሊዮን ዩክሬን ወይም በሶቪየት ህብረት ስር ያለች 8 ሚሊዮን ሰሜን ኮሪያ 4 ሚሊዮን ህንድ 3 ሚሊዮን ወዘተ አልቀውባቸዋል ይህንን ግርድፍ የቁጥር ስሌቶች ወስደን ብናይ እንኳን እነዚህ ሀገራት በረሃብ ያለቀባቸው ህዝብ ቁጥር ከኢትዮጵያ በእጅጉ የባሰ መሆኑን እንመለከታለን በእያንዳንዱ የረሃብ ክስተት ያለውን ቁጥር ከተመለከተን ደግሞ ኢትዮጵያ ከፍተኛ ህዝብ ያለቀባት በ1976 ዓመተ ምህረት በተከሰተው ረሃብ ሲሆን ከፍ ባለው ቁጥር ግምት እስከ 1 ሚሊዮን የሚጠጋ ህዝብ በሞት አጣለች። ቻይና በአንድ ጊዜ ከ30 ሚሊዮን በላይ ህዝብ በረሃብ አጣታውቃለች። ህንድ 3 ሚሊዮን፣ ካምቦዲያ 2 ሚሊዮን፣ ናይጄሪያ 1 ሚሊዮን ህዝብ አጣዋል። ታዲያ ኢትዮጵያን የረሃብ ተምሳሌ ታድርጎ ለማቅረብና ስሟን ለማጠልሸት የተደረገው ሙከራ ከምን የመነጨ ነው? እንደ ሀገሩም سنመለከተው በ20ኛው መቶ ክፍለ ዘመን 4 ሚሊዮን የሚጠጋ ህዝብ ሲሞትባት ቀሪው ከ60 ሚሊዮን በላይ የሚሆነው ህዝብ በረሃብ የሞተው ግን በአውሮፓና በእስያ ነው። ታዲያ ሀገራችንን የረሃብ መንሻና መድረሻ ሀገራችንን የረሃብ ምልክት አድርጎ ለመሳል የተደረገው ጥረት ከሰባዊነት የመነጨ እውነት ነው
ويس كزرانيو نتي منج أشفت ودهوالا هيدن تاريكن بن ملكة دقمو باسرالتن يومتو كفل زمن بيتوبيا كفوكان هزواتشنن برهاب سيفجبن ايرلاند كااند نتوام مس مليون بلاي هزو برهاب موتو باتر كااند مليون بلاي دقمو تسدو باتر ودهمك هكلن يو زمن تاقوزن مستالي بن تاقسم بيتوبيا بقردفو ودهايا قدما رهابوش تاكستوال بانزارو بفرنساي بيتشا كسوا بلاي رهابوش تاكستوال باسرالتن يومتو كفل زمن بتاكست رهاب بيتشا እስከ 3 አራተኛ የሚሆነው የአውሮፓ ህዝብ በረሃብ አልቋል። እንግዲህ በረሃብ ታሪክ ውስጥ ብዙ ህዝብ በሞት የረገፈባቸው አውሮፓና እስያ ያሉ አፍሪካን ብሎም ኢትዮጵያን የረሃብ ተምሳሌት ለማድረግ የተሄደበት መንገድ ከምን የመነጨ ነው? ነገሩን በወጉስና ጤነው ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ እንደሚባለው አይነት ነው። እነርሱ ያገኙትን ቀድሞ የመተረክ ድል ተጠቅመው በየሚዲያውና በየመጽሐፉ ስማችንን ስላጠፉት እንጂ የረሃብ ታሪክስ ካለበት ሀገር ነበር። نرسو برهاب دجال اللفو انياغن برهاب قدوست يتقلف ابن هزبوش اسمسلو لمسالي تدرق وطرد بميدياوش نابدلي ايو درجتو سين نزاق ويطول هونوم ينياوان ناقوداي بوشت النابزران ينثليت مسارتون سميمات الشد زمچا يمننا كشفو اسك ادمن كفتتاتشنن بمدفن مهم مجن زباتش اللين او قويت انيان سل اونتو لماس ردات جزيكا ما واكناتشن بفيت يرهابن دانا كيتوب امدر لاندين لمجرشا جزي የረሃብ መርዛም ማጣቶች ዳግም የወገናችንን ጀርባ እንዲባጥጡ ድል መስጠት የለብን። ይህን ለማድረግ ደግሞ ከራሳችን ጋር ግብ ግብ መግጠምና ራሳችንን ማሸነፍ ይኖርብናል። ከውጭ ወራሪዎች ጋር ታግለናል። እርስ በርሳችን በፖለቲካ ታግለናል። አሁን ከችግራችንና ችግሩን ከፈጠረው አስተሳሰባችን ጋር የምንታገልበት ጊዜ ነው። ወደ ሌላ ሰውጣትን ከመጠቆም በፊት በሰፊ መሬትና በበርካታ ወንዞች መሃል ይኖርን እንዴት ለራሳችን የሚሆን እህል ማምረት ተሳነን? ብለን ከእውነታው ጋር መፋጠጥ አለብን። ይሄ ሁሉ ምሁር መሪና ባለሙያ ያላት ሀገር እንዴት በቂህል ማምረት ተቸገረች ብሎ መጠየቅ ያስፈልጋታል። ረሃብ ከኢትዮጵያዊ ኩራታችን ጋር ፈጽሞ የማይሄድና የጎንሾ ሆነ። መጪው ትውልድ የረሃብ ታሪካችንን ለሌሎች በሚደርስ መትረፍረፍ ገልብጦ ኢትዮጵያን የጥጋብና የመትረፍ ምሳሌ የሚያደርግ ትውልድ ሊሆን ይገባል። ኢትዮጵያውያን እህል ከውጭ የሚሰፈርላቸው ህዝቦች መሆናቸው ቀርቶ ለሌሎች በማካፈል የሚታወቁ እንዲሆኑ ማድረግ ይቻላል። ከጦት ኑሮና ታሪክ የሚመነጭ ስስትና የሰቀቀን አስተሳሰብ ተቀርፎ የጥጋብና የመትረፍረፍ ማንነት የሚፈጥረውን የለጋሽነት ስነ ልቦና ልናዳብር ይገባል። ከምግብ ጥራት ወጥቶ ለምግብ ጥራት የሚሰራ ጎተራው ሞልቶ የተትረፈረፈ አምራችና ሰጪ ትውልድ መጪው ኢትዮጵያ ሊረከብ ይገባል። ይህን ህልም ለማሳካት ከሁሉም በፊት ስማችንን ያጠለሸውን የረሃብ ታሪክ በሙሉነት ታሪክ ለመተካት የኔ ሚና ምንድነው የሚል ከራስ ጋር የሚደረግ ጥልቅ ውስጣዊ ትግል ያስፈልገናል። ከውጭ ኃይሎችም ሆነ እርስ በርሳችን የምናደርገው ግጭትና ጣት መጥቋቋም ከዚህ መሰረታዊ ቀውስ የሚያስጥለን አይሆን። በመሸሽና ራስን በመሸንገል መደባበቅ አያስፈልግም። ስለ ኢትዮጵያና ስለ ኢትዮጵያውያን የምንቆረቆር ከሆነ ስለ ህዝባችን ያገባናል የምንል ከሆነ ከሁሉም በፊት የተትረፈረፈ ምርት ባለቤት መሆን ይኖርብናል። ስለ ረሃቡና ስለ ችግሩ የምናወራበትን ጊዜና ጉልበት ቀንሰን ለመፍትሄው እጃችንን የምንሰበስብበት ጊዜ አሁን ነው። የችግራችንም የመፍትሄያችንም ባለቤት ራሳችን መሆናችንን ስንረዳ ማንነታችንን የምንረዳበትና የምንገልጥበት መንገድ ይቀየራል። ሞልቶ የተረፈው ትውልድ ከረሃብ ጋር የተያያዙ ሀልዩታዊ ትንታኔዎች በአንድ በኩል ረሃብና ጥጋብን በግልጽ መስመር እንደሚለያዩ ሁለት ተቃራኒ ሁነቶች የሚመለከቱ ይታዎች ናቸው። ቀደም ሲል ምዕራባውያን ከዚያም የእስያ ሀገራት ከረሃብ የወጡባቸውን ጊዜያት ታላቁ ማምለጥ ሲሉ የሚጠሩ ምሁራን በእነዚህ ሀገራት ከረሃብ ወደ ጥጋብ ሽግግር መደረጉን ያተታሉ። በሌላ በኩል ደግሞ የምግብ ችግር ደረጃው ይለያይ እንጂ ረሃብና ጥጋብ በሚል ሁለት ተቃራኒ ምድቦች ሀገራትን ማስቀመጥ አስቸጋሪ እንደሆነ የሚከራከሩም አሉ። በተለይ ከቅርብ ጊዜያት ወዲህ በአጠቃላይ ከምግብ ጋር የተያያዙትን ችግሮች በሁለት ተቃራኒ ምድቦች ከፍሎ ከማየት ይልቅ በልኬትና በአይነት ለይቶ የማየት ዝንባሌዎች እየበረከቱ መጥተዋል። ሆኖም ረሃብን ከሌሎች የምግብና አመጋገብ ችግሮች ለይቶ ማየት ችግሩን በአግባቡ ለመረዳት ይጠቅመናል። ረሃብ የሂደት ውጤት ነው የሚሉ ቢኖሩም በጥቅሉ ስንመለከተው ግን ረሃብ ክስተት ነው ማለት እንችላለን። በሳይንሳዊ ትርጓሜው ረሃብ ማለት በደፈናው የምግብ እጥረት ወይም ደግሞ ሆዳችን ባዶ ሲሆን የሚሰማን ስሜት አይደለም። እሱ በማንኛውም ጊዜ በማንኛውም ሰው ላይ ሊከሰት የሚችል ተለምዷዊ ሁኔታ ነው። ይልቁንስ ረሃብ የምንለው ሰውነታችን በምግብ እጥረት ምክንያት በውስጡ ያለውን መጠባበቂያ ጨርሶ ራሱን መመገብ ሲጀምርና በመጨረሻም ለሞት ሲዳረግ ነው። ምናልባትም ጠኔ የሚለው ቃል የተሻለ ሳይገልጸው አይቀርም። ሰውነታችን የገዛ ራሱን እየበላ ለመቆየት የሚታገልበት ይህ አይነት አሰቃቂ ሁኔታ በተለያዩ ተፈጥሯዊና ሰው ሰራሽ ችግሮች ምክንያት ሊከሰት ይችላል።
በሀገራችን በተደጋጋሚ የሚስተዋሉ ዋነኛ የረሃብ ምክንያቶች ድርቅና ጦርነት ናቸው። ኢትዮጵያ በአየር ንብረት መለዋወጥ ምክንያት በተለያዩ ጊዜያት ለዝናብ እጥረትና ወቅቱን ላልጠበቀ ዝናብ ትዳረጋለች። በሀገራችን ድርቅ ተደጋግሞ ከመከሰቱ የተነሳ ድርቅና ረሃብን አንድ አድርጎ የመቁጠር ዝንባሌዎች አሉ። ድርቅ በማንኛውም ሀገር ላይ በማንኛውም ጊዜ ሊከሰት የሚችል የተፈጥሮ አደጋ ወይም የአየር ንብረት ለውጥ ሲሆን ረሃብ ግን ይህን ለውጥ ተከትሎ አዘርት ባለመብቀላቸው ምክንያት የሰው ልጆች የሚመገቡ ሲያጡ የሚከሰት ችግር ነው። የአንበጣ መንጋ ከድርቅ ሊያገግም የሚሞክረውን ሰብል የሚያወድም ሌላኛው አደጋ ነው። ኢትዮጵያ በተለይም በሰሜኑ የሀገራችን ክፍል በተደጋጋሚ በአንበጣ መንጋ ትጠቃለች። ከድርቅ በኋላ የሚመጣው ዝናብ የሚፈጥረው እርጥበት ለአንበጦች ምቹ መፈልፈያ እንደሆነ ይገለጻል። በሰሜን ኢትዮጵያ ከመካከለኛው ዘመን ጀምሮ በርካታ የአንበጣ መንጋ አደጋዎች እንደተከሰቱ የታሪክ ጸሐፍት ይጠቅሳሉ። በክፉ ቀን ረሃብ ጊዜም የአንበጣ መንጋ ከፍተኛ ሰብል እንዳወደመ ይጠቀሳል። በቅርብ ጊዜ ታሪካችን በ1950ዎቹ መጀመሪያ ላይ በትግራይ ለተከሰተው ረሃብ አንዱ ዋና ምክንያት የአንበጣ መንጋ ነበር። በሌሎችም ረሃቦች ጊዜ ድርቅና ጦርነትን ተከትሎ የአንበጣ መንጋ የመጣ ከፍተኛ ውድመት ማድረሱ የተለመደ ነው። አሁን በቅርቡ እንኳን ከኮሮና ጋር ተዳብሎ የመጣብን የአንበጣ መንጋ በሀገራችን ምን ያህል ሰብል እንዳወደመብን የምናውቀው ነው። ከአንበጣ በተጨማሪ በሽታዎችን በተለይም ወረርሽኞች ለረሃብ ትልቅ ምክንያት ናቸው። ይሁንና በሀገራችን ለተከሰቱ ረሃቦች ዋና ዋና ምክንያቶች ውስጥ ቀዳሚውንና በጣም ትልቁን ድርሻ የሚይዙት ድርቅና ጦርነት ናቸው። ድርቅና ጦርነቶችን ብዙውን ጊዜ ተዳብለው የሚከሰቱበት ሁኔታ ረሃብን ለመከላከል አቅም ሲያሳጣን ቆይቷል። ድርቅ ከረሃብ ባመለጡ ሀገራትም የሚከሰት በአየር ንብረት ለውጥ ምክንያት የሚመጣ የተፈጥሮ አደጋ እንደመሆኑ በዘላቂነት የሚቀረፈው የአየር ንብረት ለውጥን በመከላከልና የዝናብ እጥረትንና የዝናብ ወቅትን በማስተካከል ነው። ድርቅ አዝርትን በእንጭጩ ያስቀራል፣ ወይም ወቅቱን ባልጠበቀ ዝናብ ምክንያት ያለ ጊዜያቸው ፍሬያቸውን ያራግፋል። እጽዋትን ቀርጥፎ ከበላ በኋላ የሾለ ጥርሱን ወደ እንስሳትና ወደ ሰው ልጅ ያዞራል። ይሁንና ድርቆች ሁሉ ረሃብን አያስከትሉ። ረሃብ ድርቅን ለመቋቋም የሚችል የእህል ክምችትና የስርጭት አቅም ባለመኖሩ የሚከሰት ነው። በቂ የእህል ክምችት ወይም መሸመቻ ገንዘብና የስርጭት አቅም ካለ ድርቅ ቢከሰትም እንኳን ረሃብ ሊኖር አይችልም። በቅርብ ጊዜ ታሪካችን በ1950 ዓ.ም በ1964 ዓ.ም እና በ1976 ዓ.ም ለተከሰቱ ከባድ ረሃቦች አንዱና ዋናው ምክንያት ድርቅ ነው። ከዚያም በኋላ እስካሁን ድረስ ድርቅ እየተፈራረቀ በተለያየ መጠን መምጣቱን ባያቆምም ረሃብ ግን በሀገራችን አልተከሰተም። ሆኖም ከብቶችን በመግደል እንዲሁም ሳርና ዝርትን በማድረቅ ከፍተኛ የረሃብ አደጋ እንዲደቀንና የምግብ ተረጂዎች ቁጥር እንዲበረክት አድርጓል። በሀገራችን የአርሶ አደሩም ሆነ የአርብቶ አደሩ ህይወት በከብቶች ላይ ተመሰረተ ነው። የሚታረሰው በከብት ነው። ከብት ሲሞት እርሻም ይቆማል። ከብቶች በረሃብ ከሞቱ ህዝቡም ለረሃብ የመጋለጥ እድሉ ከፍተኛ ነው። በክፉ ቀን ረሃብ ጊዜ በሽታ ከብቶችን ሲጨርሳቸው አጼ ምኒልክ ህዝቡ በዶማ እየቆፈረ እንዲዘራ አዘው ነበር። አንዱ ቁጭት የሚቀሰቅሰው ጉዳይ ይሄ ከሆነ ከብዙ ዓመታት በኋላ እንኳን ተመሳሳይ ችግር ቢገጥመን የምናልፈበት በቂ መላሳ እናዘጋጅ መቆየታችን። ያንን ችግር ያየን ህዝቦች ምን ተማርን? አሁንስ ከብቶቻችን በአንዳች ተፈጥሯዊ ምክንያት ቢሞቱብን ምን ልናደርግን? ተመረን ተመራምረን ይህንን እንኳን መለወጥ ካልቻልን እኛ ማንን? ይህንን ጥያቄ ለራሳችን በማቅረብ ከራሳችን ጋር ብርቱ ትግል ማድረግ የሚገባን ጊዜ ላይ እንገኛለን። ከአድዋ ማግስት ፋሽስት እንደገና ተዘጋጅቶ ሲመጣ እኛ ተዘናግተን ጠበቅነው። ከክፉ ቀን ማግስት ደግሞ ረሃብ በድጋሚ በአጼ ኃይለ ሥላሴ ዘመነ መንግስት ሲመጣ እንዲሁ በመዘናጋት ጠበቅነው። የቀደመውን ስርዓትና መንግስት ለማጣጣል እንደ አንድ እንከን የምናነሳው ረሃብ ዞሮ ተዟዙሮ በእኛም ዘመን ሲያጋጥም አይተን ከማለፍ በዘለለ በሌላ ዙር እንዳይመጣ ወገባችንን አስረን እስከ ወዲያኛው ልንመክተው አልተነሳንም። ይህ ከፈተና ያለመማርና አምርሮ ለነገ ዝግጅት ያለማድረግ ልማድ ጊዜያዊ ህልውናን ብቻ የማስጠበቅ የዕለታዊ አስተሳሰብ ውጤት ነው። ጊዜያዊ ህልውና ላይ የማተኮር ዝንባሌያችን ሙሽራ መጣ በርበሬ ቀንጥሱ እንደሚባለው አይነት ነው። ይህ ልማዳችንም ብዙ ዋጋ አስከፍሎናል። ፖለቲካችን ሁሉ በታሪክ ሰጣ ገባ ላይ የተመሰረተ እንደመሆኑ ከታሪክ በቂ ትምህርት ለመማር አልቻልንም። ታሪክን የምናጣቅሰው እንዲሁ ለመበሻሸቅ ግፋም ሲል ለተራ ፖለቲካዊ ትርፍ መሆኑን ይህ እውነት ያሳብቅ ይሆን? መጪው ትውልድ በጊዜያዊ ጉዳዮች ላይ ሙሉ ትኩረቱን ከማድረግ ይልቅ ስለ ነገ የሚያስብና ዘላቂ ህልውና ላይ የሚያተኩር እንዲሆን መስራት ያስፈልጋል። አደጋዎችን አስቀድሞ የሚያጠና ለዚያም ተገቢውን ዝግጅት የሚያደርግ ከታሪክ ተገቢውን ትምህርት የሚወስድና ስለ ነገ እያሰበ የሚራመድ እንዲሆን ይጠበቃል። የታሪኩ ባለቤት የሆነ ትውልድ የማንነቱን ባለቤት ነው። ረሃብንም ሆነ ጥጋብን ሊሰጠን የሚችል ኃይል በምድር ላይ የለም። ረሃብተኞች ወይንም የተትረፈረፋቸው የሚለውን ስም የሚያጎናጽፈንም በቀዳሚነት የራሳችን ተግባርና ውሳኔ ነው። ስለዚህም የምንፈጥረውና የምንቀርጸው ትውልድ ረሃብተኝነትን ሳይሆን መትረፍረፍን፣ ችግረኝነትን ሳይሆን በችግር ደራሽነትን የተጎናጸፈ እንዲሆን ዛሬ ጠንክረን ልንሰራ ይገባል። የሰው ልጆች በተለያየ ዘመን በርካታ ያልተጠበቁ አደጋዎችና ፈተናዎች ገጥመዋቸዋል። ወረርሽኝ፣ ድርቅ፣ ጦርነት፣ የጎርፍ አደጋ፣ የመሬት መንቀጥቀጥና መሰል በርካታ ችግሮች የሰው ልጆችን ሲፈትኑ ኖረዋል።
እነዚህ ያልታሰቡ አደጋዎች በቀላሉ የሚሻገሩት የታወቁ ፈተናዎቻቸውን በቶሎ ቋጭተው ላልታወቁ ፈተናዎች ዝግጅት የሚያደርጉ ትውልዶች ናቸው። ድርቅ ለኛ የሚታወቅ ያልደበዘዘ ጥቁር ታሪክ የጻፈ በየጊዜውም የምንጋፈጠው አደጋ ነው። ለዚህ የሚታወቅ አደጋ በቶሎ መላበጅተን ለመጪ የማይታወቅ አደጋ ዝግጅት ማድረግ ሲገባን በመናውቀው አደጋ በተደጋጋሚ ተጎዳን። ጦርነት ለኛ የሚታወቅ አደጋ ነው። ለዚህ የሚታወቅ አደጋ ዘላቂ መፍትሄ ያበጅተን ለማይታወቁ አደጋ ካልተዘጋጀን በቀላሉ ለጠላቶቻችን ጥቃት መጋለጣችን የማይቀር ነው። የኮሮና ወረርሽኝ በዘመናችን የተከሰተ ፈጽሞ ያልተጠበቀ አደጋ ነው። ለአፍሪካና መሰል አካባቢዎች እድል ፍቷን አዙራልን። ወረርሽኙ የተፈራውን ያህል ጉዳት ባያደርስም ለአደጋ ካለን ዝግጅት አንጻር ስንመለከተው ችግሩ ቢከፋብን ኖሮ እንዴት እንወጣው ነበር ብሎ ማሰብ ተገቢ ይመስለኛል። ወረርሽኙን ለመቋቋም የሚችል በቂ ዝግጅት ይኖራቸዋል ተብሎ የሚታሰቡት ሀገራት እንኳን የሰው ልጅ በየቀኑ እንደቅጠል ሲረግፍ በሰቀቀን ተመልክተናል። አስቀድሞ ዝግጅት ያደረጉና ለዘላቂ ህልውና ራሳቸውን ያዘጋጁ ጥቂት ሀገራት ግን ይህንን ፈጽሞ ያልተጠበቀ ክስተት በቀላሉ ተቆጣጥረውታል። በዓለም ላይ ቀጣይ ሀገራት ህልውና የሚመሰረተው ያልታወቁና ያልተገመቱ አደጋዎችን ለመቆጣጠርና በአደጋ ውስጥ አሸንፎ ለመውጣት ባላቸው ዝግጁነት ልክ ነው። ያለንበት ዘመን ነገሮች አይገመት የሆኑበትና በቶሎ የሚለዋወጡበት የሰው ልጆች የሚሰሯቸው ስራዎችና ቴክኖሎጂዎች ወዴት እንደሚያመሩ በግልጽ የማይታወቅበት ነው። አስቀድሞ ዝግጅት ማድረግና ከዓለም ሁኔታ ጋር በፍጥነት እየተላመዱ መሄድ የግድ እንደሆነ መገንዘብ እንችላለን። ስለሆነም የነገዋ ኢትዮጵያ ካሁን በፊት የገጠሙንንም ሆነ እስካሁን ያልገጠሙንን አደጋዎች አስቀድመው ለመከላከል ዝግጁ የሆኑ ልጆች ኖራታል። ስለነገ አስቀድመው የሚተልሙና ስለዘላቂ ህልውና መላ የሚያበጁ ሙሽራ ከመምጣቱ በፊት በርበሬ አዘጋጅተው የሚጨርሱ ችግሮች ከመከሰታቸው በፊት እንዲከስሙ መፍትሄ የሚያዘጋጁ የፊት የፊቱን ብቻ ሳይሆን የሩቁን ያሳቡ የሚራመዱ ከትናንትና ከዛሬ ተማሩ ልጆች ይደርሱላታል። ድርቅ በድጋሚ እንዳይጎበኘን የሚያደርጉና ተፈጥሮን ለማደስ የሚረዱ ስራዎች የነገው ትውልድ ባህል ይሆናሉ። ኢትዮጵያ ለምለም ትሆናለች። ከርሰ ምድሯና ገጽ አፈሯ ለምነውና ዝናብ ወቅቱን ጠብቆ ምድሯን ያረሰርሳል። ተፈጥሮ በኢትዮጵያ ምድር ላይ ትታደሳለች። በዛፍ መጨፍጨፍ የተራቆተው መልካ ምድሯ ደን ይለብሳል። ባፈር መሸርሸር የደረቀው ሰውነቷ ህይወት ይዘራል። በነገዋ ኢትዮጵያ የድርቅ ነፋስ እንደፈለገ አያፏጭም። ቢያፏጭም ድምጹ አያስተጋባም። የነገዋ ኢትዮጵያ እርጥብ ለምና በዛፎቿ ጥላ ስር የሚታረፍባት ትሆናለች። መስከል እንጂ መንቀል ባህል መሆኑ ይቀራል። ማሳደግ እንጂ መቁረጥ ለማድነቱ ያበቃል። ሀገርም እንደሰው ካልተንከባከባት የምትገረጣ ልጆቿን የምታጠባበት ጡቷ እንደሚነጥፍ የተገነዘበ ትውልድ ይመጣል። ሌላው ለረሃብ የሚዳርገን ብርቱ ጉዳይ ከውጭ ኃይሎች ጋርና እርስ በርሳችን የምናደርጋቸው ጦርነቶች ናቸው። ኢትዮጵያ ከሩቅም ከቅርብም የሚነሱ ጠላቶቿ እንዲሁም እርስ በርስ በሚፈጠር አለመግባባት ምክንያት በርካታ ጦርነቶችን አሳልፋለች። እነዚህ ጦርነቶች ህዝብ የርሻ ወቅትን በጦርነት እንዲያሳልፍ በማድረጋቸው የሀገር ሀብት ለጦርነት የሚውልበት ሁኔታ ስለሚፈጠርና ህዝቡ ያለውን አማጡ ለተዋጊ ስንቅ እንዲያቀርብ በማድረጋቸው ረሃብ እንዲከሰት ትልቅ ምክንያት ሆነዋል። በጦርነት ጊዜ አምራቹ ህዝብ ልጆቹን ይገብራል። የሚያመርትበት ከብት ያልቃል። እጽዋትና ዘርት በሳትና በዘረፋ ይወድማሉ። በጦርነት ጊዜ እህል ከቦታ ቦታ ማንቀሳቀስ አስቸጋሪ ነው። ጦርነት ለእርሻ የሚውለውን ጊዜ ለውጊያ ስለሚያውለው ህዝብ የሚበላውን እንዳያመርት ያደርጋል። በተለይ ደግሞ የተፈጥሮ ፈተናዎች ከጦርነት ጋር አብረው ሲከሰቱ የሚፈጥሩት የረሃብ አደጋ እጅግ አሰቃቂ ይሆናል። የእርስ በርስ ጦርነት በኢትዮጵያ ከባድ የረሃብ ምክንያት መሆኑን መገንዘብ ይቻላል። ከሁለቱም ወገን ህዝብ በጦርነት ይጠመዳል። የእርሻ ጊዜ ያልፋል፣ ውድመትና አልቂት ይከተላል። በተለይም ቀደም ባለው ጊዜ ዘመናዊ ሰራዊት ስላልነበረ ሰራዊቱ የዕለት ቀለቡን የሚያገኘው ከህዝቡ ነበር። አንድ ወገን አሸንፎ አካባቢውን ሲቆጣጠርም ዝርፊያና ውድመት የሚጠበቁ ክስተቶች ነበሩ። በጦርነቱም አምራች የሆነው የህብረተሰብ ክፍል ያልቃል። ሀዘንና ሰቆቃ የህፃናትን የእናቶችና የአዛውንቶችን ቅስም ይሰብራል። ተከትሎም ሰው ጨራሽ የሆነ ወረርሽኝ ሲከሰት ያልበላ አንጀት ሊቋቋመው ስለማይችል ብዙ ህይወት እንደ ቅጠል ይረግፋል። በኢትዮጵያ ዘመናዊ ታሪክ አጼ ዮሐንስ በጎጃም ያደረጉትን ዘመቻ ተከትሎ ትልቅ ረሃብ ተከስቶ እንደነበር ታሪክ ይጠቅሳል። በጣም ብዙ ሰው ያለቀበት የ1976ቱ ረሃብም አንዱ ምክንያት በትግራይ ሲካሄድ የነበረው ጦርነት ነበር። የኢትዮጵያን የመካከለኛው ዘመን ታሪክ ወደ ኋላ መለስ ብለን ስንመረምርም ጦርነትን ተከትለው የተከሰቱ ረሃቦች ቁጥር ቀላል የሚባል አይደለም። የእርስ በእርስ ጦርነት ከድርቅ ጋር እየተመሳቀለ ህዝብን ለረሃብ የሚዳርግበት የታሪክ አዙሪት መበጠስ ይኖርበታል። በሀገራችን የእርስ በእርስ ጦርነቶች በዋናነት ብሔርተኝነትን፣ አውራጃዊነትንና ሃይማኖትን መሰረት አድርገው ሲከሰቱ ኖረዋል። በተለይም በቅርብ ጊዜ ሀገራችን ታሪክ ውስጥ የብሔር አክራሪነት እያየለ በመምጣቱ
باقي من نشايل الله چوننا كزمنا يسول جو چاننا عرقاري متعرزو يرس بر طورنتوش ودمتوشنا لكتوش تاكستوال يوش عراريوشنا سافرو بمملسي متاوك او جغنا يتوبي هزب بجغنا نتو ياغنيون هاقراي كروات برس برس طورنت يادعون تلاتوشن ببرتو كندو بامبركا كماغست ارس برس بمفترو جيجز مكنيات عمرتو مبلات يمايش لبت هاقراي هافرات كتموتا بجغنا نتو ياغنيو هاقراي كروات برهام مكنيات بدرس بت هاقراي هافرات يتقارد بتن بعلم فيت بكرات يمنقوم يادوال جوش كفوك أنن مش هاقر يتسانن أنغة تاتشنن هاقر قرانا بيهراي وكرا تاتشنن هاقر ويهفرا تاتشن فتنوتا كبرات تشنن ماس ملسنن ملو هاقر ويكراتن ملابس يمج اوتو لد ملياالي هوني قبل سراوي تاتشن يهاقر تشنن كبرنات كملا ماس كبر بيشن ترارو بجغن النسي فال لمن ناسي وادق ليلو تشن تمكاكرننا تسمامتن بمري تاتشن لا يلمات تأمر كال سرانبت هاقر تشنن ودك فتامو سداس شغاري هونال ሰራዊታችን በጀግንነት ሀገሩን ሲያስከብር ሌሎቻችን በአጉል ጀብደኝነት ለህዝባችን ስቃይና መከራ የምናመጣ ከሆነ ጉዟችን በባህር ዝንጀሮ በግደል ላይ አሳ ይሆናል መጪው ትውልድ ከወንድሞቹና ከተፈጥሮ ጋር በመታረቅ በጥጋብና በመትረፍረፍ የምትታወቅ ኢትዮጵያን ለመፍጠር ታጥቆ ሊነሳ ይገባል ጀብደኝነትን በወንድማማችነት መተካት ሀገር ለጠላት አሳልፎ ከመስጠትና ለራሃብና ለችጋር ከመያገለጥ ቁርሾ ይታደገናል መቁረጥና መንቀልን በመትከልና በማሳደግ ተክቶ ለምለሚቷን ኢትዮጵያ እንደስማ ለምለም ማድረግ አይሳነን እነዚህን ሁለት የቤት ስራዎችን ማከናወን የራሃብ ታሪካችንን ለመቀየር ትልቁ እንድርሻ ይወስዳል ለራሃብ ተፈጥሯዊ መነሻ የሆነውን ድርቅ በተፈጥሮን ክብካቤና በደን ልማት ሰው ሰራሽ የሆነውን ጦርነት ደግሞ በጥልቅ የውይይት ባህል መተካት ከቻልን ዋናው ችግር ተቃለለ ማለት ነው በየአካባቢው በጀብደኝነት እየተነሱ ምላጭ መሳብና የኢትዮጵያን ህልውና መፈታተን የገዛ ህዝባችንን ለማስራብ ካልሆነ ምን ይፈይዳል በዘመናዊ ታሪካችን በሰሜን ኢትዮጵያ በተከታታይ በተደረጉ ጦርነቶችና ግጭቶች ህዝባችን ከራብና ከሐፍረት በስተቀር ምን አተረፈ? ድርቅና ጦርነት የ1976ቱን ረሃብ ፈጥሮ ህዝብ ሲፈጅ ተመለከተ ትውልድ ያንኑ ስህተት ለመድገም አለመሳቀቁ እጅግ አስገራሚና አሳሳቢ ጉዳይ ነው። ለአካባቢና ለብሔር የታገላለሁ የሚሉ ልሂቃን ጥንትም ትናንትም ዛሬም ህዝቡን ከችግርና ከመከራ ሊታደጉት ቀርቶ ለትንሽ ፎይታ እንኳን አላበቁት። መጪው ትውልድ እርስ በርስ ከመደረግ ባዶ የጀብደኝነት ፎክክር ወጥቶ በጋራ እየመከረ ኢትዮጵያን ከረሃብ ያመለጠችና የረሃብ ምስሏን ቁልቁል የገለበጠች ሀገር ሊያደርጋት ይገባል። የረሃብ ምስልን ቁልቁል መገልበጥ ማለት ጥጋብን ማምጣትና በቂ ምርት ማምረት ብቻ አይደለም። ሁኔታውን ፈጽሞ የተገላቢጦሽ በማድረግ ኢትዮጵያን በጥጋብና በመርት መትረፍረፍ የምትታወቅ ሀገር ማድረግ ማለት ነው። ይህ ሲሆን የትውልዱ ሀገራዊ ክብር ማንንም ስቦ ከማያወርድበት ማማ ላይ ይሰቀላል። ኢትዮጵያና ኢትዮጵያውያንም በብሔራዊ ኩራት መንበር ላይ እንዳይነቃነቁ ሆነው ይቀመጣሉ። ጀብደኝነትንና ድርቅን አጥፍተን በሙሉ አቅማችን ወደ ምርት ለመግባትና የዳቦ ቅርጫት የሆነች ኢትዮጵያን ውን ለማድረግ የሚያስፈልገን አንድ ዋና ጉዳይ ያለንን በአግባቡ የመጠቀም አስተሳሰብን ማዳበር ነው። የመሬት ሽሚያ የሚመነጨው ከጀብደኝነቱ በተጨማሪ ያለንን በአግባቡ ካለማወቅና ካለመጠቀም ችግራችን ነው። ኢትዮጵያን የምታክል ሰፊ ሀገር ይዘን እንደ ደም ስር በመላ ሰውነቷ በሚያረሰርሱ ወንዞች ተከበን ደጃችንን ሳናለማና ሳናመርት ለመሬት ሽሚያ የምናደርገው ሽኩቻ ከፍተኛ የጦትና የጥረት ሳቢ ውጤት ነው። መቻምርተንበት ነው መሬት ያነሰንና ለመሬት የምንሻኩት። ምርታችንን የቀነሰው በሽሚያና በልፍ የምናሳልፈው ጊዜ እንጂ የመሬት ጥረት መጀሆነና መጪው ትውልድ ይህን የጥረትና የጦት አስተሳሰብ ተሻግሮ የማያለማውን መሬት ሲሻማ ዘመኑን ከመገፋ ይልቅ የቆመበትን መሬት በአግባቡ የመጠቀም ለማዳዳብሩ ከራሱ ተርፎ ለሌሎች ለማካፈል የሚተጋ የመስጠት ትውልድ እንዲሆን እንፈልጋለን። መጪው ትውልድ አካባቢውን በማልማትና በረከቱን በመቁጠር የሚታወቅ ከቤቱ ጀምሮ ያለውን ተጠቅሞ ህይወቱን ለመቀየር በጅጉ የሚተጋ ወደ ውስጡ ጠልቆ በመመልከት መፍትሄውን የሚፈልግ ትውልድ መሆን ኖርበታል። የዚህ ትውልድ ኢትዮጵያ ጾሙን የሚያደር መሬትና በከንቱ የሚፈስ ወንዝ ሊኖራት አይገባም። መሬት ጾም ካላደረ ወንዝ በከንቱ ካልፈሰሰ ደግሞ የሰው ልጅ ጾሙን አያድር። መሬት ጾም ሲያደርና ወንዝ በከንቱ ሲንጀረጀር ነው እኛ ጾም የምናድር። መጪው ትውልድ በገጠሪቱ ኢትዮጵያ የመኖሩን የህይወት ዘይቤ በመልመድ ከተፈጥሮ ጋር የተሰናኘ ይሆናል። ገጠሮቻችን ከከተማ ህይወት የራቁና ዘመናዊነትን በሩቁ የሚመለከቱ ሳይሆኑ ማንኛውም ሰው የሚኖርባቸው ምቹ ስፍራዎች ሊሆኑ ይገባል። ገጠርም ከተማም መኖር እንደየሁኔታው የሚመረጡ የህይወት ዘይቤ አካል ናቸው። ገጠር መኖርና መስራትን እንደ መስዋዕትነት ሳይሆን እንደ ጸጋ የሚቆጥር ገጠርም ከተማም እንደሁኔታው የሚኖር ገጠርንና ከተማን ያስታረቀ የሚሄድ ትውልድ እንፈጥር ጊዜው አሁን ነው። ይህ ሁኔታ ገጠሮችን ከተማ ከማድረግ የዘመናዊነት ተለምዷዊ ዝንባሌ ይልቅ ከተሞችም የገጠርን መልካም ጎኖች እንዲወርሱ መንገድ ይከፍታል። የገጠር አካባቢዎች የከተማን መልካም ጎኖች እንዲወርሱ ሆነው
የገጠር ከተማነትን ተላብሰው በጊዜ ሂደት እየተሰናሰሉ የሚቀራረቡበት ሁኔታ ይፈጠራል። በዚህ ሂደትም ከራሱና ከምንጩ ከታሪኩና ከወገኑ የታረቀ ትውልድ ይገነባል። አምራችነትና ምርት የኢትዮጵያና ኢትዮጵያዊነት ውልህ መገለጫ ይሆናሉ። በደሙም በላቡም ጀግንነቱን የሚያስመሰክር ትውልድ ይኖራል። ይህ ሲሆን የሚፈጠረው ትውልድ የማንነትና የባለቤትነት ቀውሱን ይፈታ፣ ከውስጡና ከዙሪያው ከሌሎችና ከአካባቢው ተስማማ ይሆናል። የመደመር ትውልድ አብይ አህመድ